ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ ባላችሁበት። ሰላም ሰላም ብለናል፣ እኛ ሰላም ነን። እንግዲህ ዛሬ ደግሞ ኤክሴል ይዘን ቀርበናል። ባለፈው ኢመርጂንግ ቴክኖሎጂ ወርድ ፕሮሰሲንግ እንግዲህ እያስተማረን የምንገኘውን ኮርሶችን እና ላብ ላይ የሚያስፈልጉትን ሁሉንም እያየን እና ከእናንተም ደግሞ ግብአት እየወሰደን በኢሜይል በኩል የሚደርሱንን እንግዲህ ግብአቶችን እያየን ይሄኛውን ብሰራልን እዚህ ጋር ብሰራልን የሚሉ ስላሉ ዛሬ ኤክሴል ይዘን ቀርበናል። በአማርኛና በኦሮምኛ እየሰራን ዩቱባችን ላይ አፕሎድ እያደረግን እንገኛለን። አማርኛ የምትችሉ የአማርኛውን እየመረጣችሁ ከቪዲዮዎቹ መርጣችሁ መስማት ትችላላችሁ፣ መከታተል ትችላላችሁ። ያልገባችሁ ነገር ካለ ዲስክሪፕሽን ላይ በምናስቀምጠው ኢሜይል በኩል ልትጽፉልን ትችላላችሁ። እዛም ቪዲዮ ኮሜንት ማድረግ ትችላላችሁ ከታች እሱ ላይ እሱ ከሱ ኮሜንቶች ወስደን እኛ ምናሻሽለው ናሻሽለን ምናስተካክለው እናስተካክለን እናቀርብላችኋለን። የምትፈልጉትን ነገር ልጠይቁን ትችላላችሁ። እናመሰግናለን። ዛሬ ደግሞ ይዤ የመጣው ኤክሴል ነው። ኤክሴል ላይ ኤክሴል እንዴት ነው የሚሰራው የሚለው እንግዲህ መጀመሪያ ኤክሴል የብዙ ኮሎመን እና አሮዎች ሪሌሽንሽፕ ጥርቅም ነው። ከላይ የምናየው እዚች ጋር ኤቢሲዲ ብሎ የሚያለው እሱ የኮሎመን ስያሜ ሲሆን በዚህኛው በኩል ደግሞ በግራ በኩል አንድ ለሶስት ብሎ ያለው ደግሞ የሮው ስያሜ ነው። እነዚህ ኮሎመን እና ሮዎች ኮኔክሽን አላቸው፣ ትስስር አላቸው፣ ይግባባሉ ማለት ነው። እነሱ እንደ ኤክስ ዋይ አክስስ ኤክስ ዋይ አክስስ እንግዲህ ማትስ ላይ እንደተማራችሁት ወይም ደግሞ እንደተማርነው ኤክስ ዋይ አክስስ ይዞ ነው የሚንቀሳቀሱት። መጀመሪያ የኤክስ ኮኦርዲኔት ቀድሞ ይጻፋል። ለምሳሌ ይህኛው ሴል D5 ነው፣ D5 ነው፣ D ኮማ 5 ማለት ነው። እንደዚህ መጻፍ እንችላለን። የእሱን እዚች ጋ D ኮማ 5 ብለን መጻፍ እንችላለን ማለት ነው። ይህ ምንድን ነው የሚያሳየው? ዲ ማለት የኤክስን ኮኦርዲኔት ቦታ ነው የሚይዘው፣ ፋይቭ ማለት ደግሞ የዋይ አክሲስ ቦታ ነው የሚይዘው። እነዚህን ማወቅ አለብን ማለት ነው። እነዚህ ዋይ አክሲስ ኤክስ አክሲሶች ማለት ነው። ለእያንዳንዱ ሴል ስም አላቸው። ይሄኛው ሴል አሁን እዚች ጋር ከላይ ጂ ነው የሚታይ፣ በዚህ በኩል ደግሞ 10 ነው። ይህን ክሊክ ስታደረጉ ጂ ቴን ይሆናል ማለት ነው። እዚች ጋር ይጽፋል ራሱ፣ እዚህ ጋር ጂ ቴን ብሎ ይጽፋል ማለት ነው። ሶ አሁን ኤክሴል ብዙ ማቴማቲካል ካልኩሌሽኖችን ይሰራል። ዛሬ እኔ ልሰራላቸው የፈለግኩት ሰም፣ አቨሬጅ፣ ራንክ፣ ግሬድ እነዚህን አራቱ ነገሮች ልሰራላቸው ነው የመጣሁት። እንዴት እንሰራለን? ግሬድ ለመምህራንም ይሆናል። መምህራንም ግሬድ መስራት ከፈለጋችሁ እንግዲህ ለሁሉም ተሰርቶ ተቀርበዋል፣ መከታተል ብቻ ነው። ተከታተሉት። ቪዲዮ ስለሆነ ፍጥነት በፍጥነት ካለፍኩትም ወደኋላ እየመለሳችሁ ማየት ትችላላችሁ። መልካም የትምህርት ሰዓት ይሁንልን። መጀመሪያ ላይ ኤስ ኤን ብለን እንጽፋለን። ኤስ ኤን ዘን ኤስ ኤን ካለን በኋላ አንድ እና ሁለት እንጽፈን ሁለቱን እዚች ጋር ክሊክ አድርጌ ሳለቅ ድራግ አደርጋለሁ። እዚህ ጋር ጥቁሯ አለች ደ ራይት ደ ቦቱም ኮርነር። ልክ እንደዚህ ጥቁር ሲሆን ክሊክ አድርገን ለፍት ክሊክ እስከሚፈልገው ድረስ መጎተት ዘን እዚች ጋር ኔም የሰዎቹ ስም ማስቀመጥ አበበ፣ አዲሳ፣ ቃል ኪዳን፣ ቅድስ፣ ከበደ፣ ይሂ እያለን የሰዎቹን ስም ምሳሌ እየወሰደን መጻፍ እንችላለን። ተስፋዬ መገርሳ የወንድ ስም ዮሐንስ ማለት እንችላለን። መጨረሻ ላይ ደግሞ አደፍርስ የሰው ስም ነው። ዘን ኮርሶች እናስቀምጣለን እዚች ጋር የምንወስድም ኮርስ ለምሳሌ ለሃይ ስኩል ከሆነ ባዮሎጂ። ክቡራን ተመልካቾቻችን እነዚህን ባዮሎጂ ኬሚስትሪ ምናምን የሚሉ ቫሊዩን ሙሉ ሞልቼ ከጨረስኩኝ በኋላ አመጣለሁ።
እናንተ መሙላት ትችላላችሁ። ተወሰነ ሞልቼ እመጣለሁ። እንደዚህ ቫሊዎቹን ከሞላን በኋላ እነዚህን ጽፌ ሞልቼ መጥቻለሁ። ባዮሎጂ እነዚህ ተማሪዎች ባዮሎጂን ይሄን እንደዚህ ስኮር አደረጉት፣ ኬሚስትሪን ስኮር አደረጉ፣ ፊዚክስንም ስኮር አደረጉ፣ እንግሊዘኛውን ማትስንም። ከዛ እንደዚህ ከሰራም በኋላ ቶታል እንዴት ነው ካልኩሌት ማድረግ የሚችለው በእጃችን መጻፍ እንችላለን። እዚች ጋር ቶታል የሚለው ላይ ክሊክ አድርገን እዚህ ኳልቱ እንላለን። ሰም ሰም ብለን ከዛ ቅንፍ እንከፍታለን። የመጀመሪያውን ሴል እዚች ጋር ሲቱ ነች፣ ሲቱ ብዬ ጽፋለሁ። ሲቱ ከዛ ሁለት ነጥብ እስከ የት ነው? እስከ ማትስ ጂ ቱ ማለት ነው። እስከ ጂ ቱ እዛ በኋላ ቅንፍ ዘጋለሁ። ኢንተር ካልኩት ሰርቷል ማለት ነው። የአንዱን ከሰራን በኋላ እዚህ ጥቁሩ ላይ እዚህ አት ቶፕ አዘ ቦቱም ራይት ኮርነር እዚች ጋር እንደዚህ ስናደርግ ጥቁር ይሆናል። ጥቁር ሲሆን ደብል ክሊክ እናደርጋለን፣ ለሁሉም ይደርሳል ማለት ነው። አቨሬጅም እንደዛ መስራት እንችላለን። እዚህ ኳልቱ ብለን አቨሬጅ ስፔሊንግ መሳሳት የለብንም። አቨሬጅ እንላለን። የመጀመሪያውን እንወስዳለን፣ ከዛ ኮላይ እናደርጋለን። የመጨረሻውን እንወስዳለን፣ ከዛ እንዘጋበታል። ኢንተር ስንል ይሰራል ማለት ነው። ከዛ ደብል ክሊክ ስናደርግ ለሁሉም ይሰራል። በሌላ መንገድ መስራት ከፈለገን በሌላ መንገድ ኤፍ ኦፍ ኤክስ ፋንክሽን ውስጥ ገብተን ኤፍ ኦፍ ኤክስ እንላለን። ከዛ ሰም ብለን ክሊክ ስናደርግ ከየት እስከ ከሲቱ እስከ ጂቱ አለ። ከሲቱ እስከ ጂቱ አው ትክክል ነው። ስለዚህ ካላመንኩት እንደዚህ ራሴ ክሊክ አድርጌ መጎተት እችላለሁ። ከዛ ኦኬ ያልኩት 341 አመጣልኝ አገኘሁት። አቨሬጅንም እንደዛ ምን እላለሁ? ኤፍ ኦፍ ኤክስ ዘን አቨሬጅ እዛ በኋላ ኦኬ ዘን ከየት እስከ የት ነው? ከባዮሎጂ እስከ ማትስ ድረስ ማለት ነው። ከሲቱ እስከ ጂቱ ኦኬ ያልኩት። ከዛ ለሌላው ለሁሉም ተማሪዎች እንዲሰራ አንዴ ከሰራሁት በኋላ ለሁሉም ይሰራል ማለት ነው። ማክሲመምም ከፈለግን እዚች ጋር ክሊክ እናደርጋለን። ማክስ የሚል እዚህ ውስጥ እየታየኝ ያለው ከዛ ማክስ ብዬ ጽፋለሁ። እዚህ ላይ ማክስ ብዬ ከጻፍኩ በኋላ ኦኬ ዘን አይቱ እስከ ጂቱ አይቱ እስከ ጂቱ ይላል። ሚኒመሙ አይቱ እስከ ጂቱ ወደ ታች ከዚች እስከዚች ማለት ነው። እኔ ግን ከዚህ እስከ በካባዮሎጂ ማነው ሰቀን ስንት ከፍተኛ ውጤት ማነው ነው ማክሲመም ከፍተኛ ውጤት ማን ነው የሚለው እንደዚህ ድራፕ በማድረግ እዛ ከፍ አድርገን ኦኬ ስንል 98 ነው ማለት ነው። ከነዚህ ማክሲመም ከባዮሎጂ ማክሲመም ነምበሩ 98 ነው። ሚኒመም ነበር ስንት ነው የሚለው ማየት እንችላለን። እዚች ጋር ሚን የሚለውን በመጻፍ ሚን ብለን ጎ ጎ እንላለን። እዛ ሚን የሚለው ይመጣል፣ ሚኒመሙን ስንፈልግ ማለት ነው። ከዛ ባዮሎጂ ውስጥ እስኪ ዝቅተኛ ውጤት ያመጣው ማን ነው? 16 አለ። 16 ከነዚህ ያው እዚህ ጋር ከበደ 16 አስመዝግበዋል። እንደዚህ መፈለግ እንችላለን። ሌላ ደግሞ ራንክ እንዴት ነው ራንክ መፈለግ የሚቻለው? ራንኩ ደግሞ ከኮርሱ መሀል ሳይሆን ከተማሪዎች እርስ በራሳቸው ተማሪዎቹ እርስ በራሳቸው ኮምፒውት የሚያደርጉ ነው። ስለዚህ ራንክ እንዴት እንፈልጋለን? ኤፍ ኦፍ ኤክስ ኦፍ ኤክስ ኦፍ ኤክስ ከዛ ራንክ እንላለን። ራንክ ካለን በኋላ ነምበር ላይ እናስቀምጣለን። የመጀመሪያ ነምበር ላይ ወይ ቶታል ወይ አቨሬጅ እንወስዳለን። ነምበር ቶታል ከወሰድኩ የመጀመሪያው ከወሰድኩ ይበቃል። ከዛ ሙሉውን ቶታል ወስዳለሁ። ሪፈረንስ ላይ ሙሉ ቶታሉን ከወሰድኩ በኋላ ዶላር ሳይን ከመጀመሪያ ዶላር ሳይን ጨምርበታለሁ። እዚች ጋም እች እናቱ መሀል ላይም ዶላር ሳይን ዘንድ እዚች ጋም ዶላር ሳይን አሁንም እች እና 11 መሀል ላይ ዶላር ሳይን ከዛ ሪፈረንሱ ሰርተዋል ማለት ነው። ኦርደር የሚለውን ባዶ መተው እችላለሁ። ባዶ ሳያደርጉም ስምንተኛ ነው ያለ። ለሌላው እንደዚህ ድራግ በማድረግ መስራት እንችላለን ማለት ነው። ቪዲዮ ስለሆነ እየደጋገማችሁ ማየት ትችላላችሁ ማለት ነው።
ስለዚህ ያልገባችሁ ነገር ካለ ዲስክሪፕሽን ላይ ከማስቀምጠው በሱ ልታገኙ ትችላላችሁ። እዚህ ያልገባችሁ ነገር ካለ ዲስክሪፕሽን ላይ በምናስቀምጠው ኢሜይል ልጠይቁ ትችላላችሁ። ሌላ ማብራሪያ እንዲሰጣችሁ ማብራሪያ በደንብ እንዲብራራላችሁ የምትፈልጉ ነገርም ካለ በደንብ ልጠይቁ ትችላላችሁ። እኛ ደግሞ እናንተ የጠየቃችሁን ነገር ሰርተን ለማዘጋጀት አዘጋጅተን ለእናንተ አፕሎድ ለማድረግ በጣም ዝግጁ ነን። ክላስ ውስጥም እያስተማርን ስለሆነ የኛውም ስራም ስለሆነ ምንም ሳትሳቀቁ ልጠይቁ ትችላላችሁ ማለት እወዳለሁ። አሁን ደግሞ ግሬድ እንዴት እንሰራለን? ግሬድ አሁን ለአንድ ዲፓርትመንት ሌላ ደግሞ ያላሳየኋችሁ ኢንሰርት ማድረግ ብንፈልግ እዚች ጋር ኢንሰርት ብንል ሌላ ሴል ይሰጠናል። ሌላ ሴል ከዛ አሁን ከዚህ ጀምሮ እንደዚህ ሴሉን እስከዚህ ድረስ ያለውን አንድ ላይ ራይት ክሊክ አድርጌ በሴሌክት አድርጌ ፎርማት ሴል ብዬ ጠብቃለሁ። እስኪያመጣ ድረስ ፎርማት ሴል ጠብቃለሁ፣ እስኪመጣ ድረስ ማለት ነው። ዘና መጣ። ከዛ በኋላ አላይንመንት የሚል ውስጥ ገባለሁ። መርጅ ሁሉንም አንድ እንዲሆኑልኝ ማለት ነው። ከዛ ኦኬ ይላል። ኦኬ እዚች ጋ ኦኬ። ከዛ በኋላ አንድ ሆነ ማለት ነው። ሳብጀክት ብዬ ጽፍበታለሁ። ሳብጀክት ከዛ ውጭ ላይ ክሊክ አድርገን ሴንተር ማድረግ እንችላለን። ዘን ለሁሉም እንዲሆን ማለት ነው። እንደዚህ መስራት እንችላለን። ከዛ ወደ ግሬድ ስንሄድ ግሬድ እንዴት መስራት እንችላለን የሚለውን ለመስራት ወደ ግሬድ ስንሄድ እዚች ጋር ግሬድ እንላለን። ግሬድ ጉድ። ግሬድ ካልክ በኋላ እንደ ቅድሙ እዚህ ኳልቱ ብለን መስራት እንችላለን። ማንኛውም ነገር እዚህ ኳልቱ ብለን በራሳችን ፋንክሽን ውስጥ ሳንገባ መጻፍ እንችላለን። እዚህ ኳልቱ ዘንድ ኢፍ እንላለን። ግሬድ ለመስራት እንግዲህ ኢፍ ብለን ቀንፍ እንከፍታለን። ከዛ እችኛዋን የመጀመሪያዋን ሴል ክሊክ እናደርጋለን። ግሬድ ተደረገ ኳልቱ 90 ከሆነ ከዘጠና በላይ ከሆነ ይሄ ልጅ ዘጠና በላይ ካመጣ ደብል ኮት አድርገን ኤ ኤ ቻርጅ ይሁን። ይሄ ልጅ ኤ ቻርጅ ይሁን። ይሄ ልጅ ኤ ቻርጅ ያምጣ። ዘን ኮማ አድርገን ኢፍ እንላለን። አሁን እዛ ቅንፍ ከፍተን ሳንዘጋ ማለት ነው። ቅንፍ እንከፍታለን ሳንዘጋ። እችኛዋን ክሊክ እናደርጋለን። ግሬድ ዘሮ ካልቱ 85 ሲሆን ደግሞ ኮማ ብለን ኮት ውስጥ ቢ ነው ኖርማል ኤ ከዛ ኮት ውስጥ እናስገባለን። ኢፍ እንላለን። ቅንፍ እንከፍታለን። እዚህ ጋር ክሊክ እናደርጋለን። ክሊክ ዘወላ ግሬድ ዘሮ ካልቱ 80 ከሆነ ምን ይሆናል? ይሄ ልጅ ምን ያገኝ? ኤ ማይነስ ኮማ ኢፍ ቅንፍ እንከፍታለን። እዚህ ጋር ክሊክ እናደርጋለን። ግሬተር ዛን ኦር ኢኳል ቱ 75 ከ75 በላይ ሲሆን ኮማ አድርገን ቢ ፕላስ ይሆናል ማለት ነው። እዛ ኢፍ ቅንፍ እንከፍታለን። እዛ በኋላ ይሄ ልጅ ግሬተር ዛን ኦር ኢኳል ቱ 70 ከሆነ ምን ይሁን? ይሄ ልጅ ምን ይሁን? ቅንፍ ውስጥ ቢ ኖርማል ይሆናል ማለት ነው። ቢ ኖርማል ከዛ ቅንፍ ውስጥ ኢፍ ብለን ቅንፍ ከፍተን ይሄን ነክተን ግሬተር ዛን ኦር ኢኳል ቱ 65 ሲሆን 65 ሲሆን እዚህ ጋር ግሬተር ዛን ኦር ኢኳል ቱ 65 ሲሆን ኮማ አድርገን ኮት ውስጥ 65 በላይ ሲሆን ሲ ፕላስ ቢ ማይነስ ኮማ ዘን ዛ ቺነ ካለ ግሬተር ዛን ኦር ኢኳል ቱ 60 ከ60 በላይ ሲሆን ኮማ አድርገን ኮት ውስጥ ሲ ፕላስ ይሆናል። ኮማ ኢፍ
ክንፍ ከፍተ እዚህ ጋር ክሊክ አድርገ ግሬተር ዛን ኢኳል ቱ 50 ከሆነ 50 ከሆነ ምን ይሁን ይሄ ልጅ ምን ያምጣ ሲ ምን ያምጣ ሲ ሲ እንላለን ማለት ነው። እዛ ከፍተን አሁንም ይፍ እንላለን ክንፍ እንከፍታለን እንደው ክሊክ አድርገን ግሬተር ዛን ኢኳል ቱ 45 ሲሆን እዛ ኮድ ውስጥ ይሆናል ሲ ማይነስ ይሆናል ማለት ነው። ሲ ማይነስ እዛ ኢፍ እንላለን ክንፍ እንከፍታለን ክሊክ እናደርጋለን ግሬተር ዛን ኦር ኢኳል ቱ 40 ከሆነ ኮማ አድርገን ኮድ ውስጥ ዲ ይሆናል ዲ ዲ ከዛ ኢፍ እንላለን ኢፍ ብለን ክሊክ አድርገን ግሬተር ዛን ኦር ኢኳል ቱ 30 ከሆነ ከሰላሳ በላይ ከሆነ ይሄ ልጅ የሚያመጣው ኤፍ ኦፍ ኤክስ ነው። ኤፍ ኦፍ ኤክስ ኤፍ ኦፍ ኤክስ ድጋሚ እንዲፈተን ማለት ነው። ከዚህ ውጭ ከሆነ ከሰላሳ በታች ከሆነ ኤፍ ያመጣል ማለት ነው። እንግዲህ አሁን ስህተታችን ምንድን ነው? ይሄን ሁሉ ሰርተን ቅንፍ የምንዘጋው ቅንፍ ብዛቱ ማወቅ አለብን። ይሄኛው የተዘጋው የኤ ነው። የኤ ቻርጅ ዘግተናል። የኤ ቻርጅ ተዘግቷል። አሁን የዘጋሁት የኤ ነው። የኤ የኤ ከዛ አሁን የኤ ማይነስ፣ የቢ ፕላስ፣ የቢ ኖርማል፣ የቢ ማይነስ፣ የሲ ፕላስ፣ የሲ ኖርማል፣ የሲ ማይነስ፣ የዲ የዲ እዛ የኤፍ ኦፍ ኤክስ እንደዚህ መዝጋት እንችላለን። ኢረር ካለ ኢረር ያመጣል፣ ከሌለ እንደዚህ ያመጣል ማለት ነው። በትክክል ሰርተናል ማለት ነው። ደ እንደዚህ ኤፍም አለን እዚች ጋር 16 ኤፍ ነው። ኤፍ ኦፍ ኤክስ እንደ ድሉ ነው። ኤፍ ኦፍ ኤክስ የለንም። ኤቻርጅ ብዙ ኤቻርጅ ያለን እዚች ጋር ኤፍ ኦፍ ኤክስ እንዲሰራ ለማድረግ 35 ማድረግ እንችላለን። ስለዚህ ኤፍ ኦፍ ኤክስ ይሆናል ማለት አይ ይሄኛው ይከብደናል፣ ይሄን ሁሉ መጽሐፍ ይከብዳል፣ ለዚህ መጽሐፍ ይከብዳል ካላችሁ ደግሞ ሌላ በኤፍ ኦፍ ኤክስ እንሰራለን ማለት ነው። ኤፍ ኦፍ ኤክስ ከነካን በኋላ ኢፍ የምትለዋን ክሊክ አድርገን ዘን እሷን ክሊክ ካደረገን በኋላ ኦኬ እንላለን። ኦኬ ስንል እንደዚህ ሎጂካል ቴስት ቫሊ ኢፍ ትሩ ቫሊ ኢፍ ፎልስ የሚል ይመጣል። ሎጂካል ቴስት ላይ እችን ክሊክ እናደርጋለን። ዘን ግሬተር ዛን ኦር ኢኳል ቱ 90 ከሆነ ምን ይሁን ኤ እዚች ጋር ኤቻርጅ እንጽፋለን። ከዛ ወደ ታች እንወርድና ቫሊው ኢፍ ፎልስ ካለ ደግሞ እዚች ጋር ክሊክ አድርገን ከዛ እዚህ ጋር እንወጣለን። እዚህ ጋር ኢፍ የምለው እንደ አዲስ እነካለን። እችን ክሊክ አድርገን ግሬተር ዛን ኦር ኢኳል ቱ 85 ሲሆን ከዛ ኤ እንላለን። ኤ ዘን እዚች ጋር ነክተን አሁንም ወደ ኋላ እንመለስና እዚህ ጋር ክሊክ እናደርጋለን። ከዛ እችን ነክተን ግሬተር ዛን ኦር ኢኳል ቱ 80 ሲሆን ኖርማል ኤ ማይነስ ይሆናል ማለት ነው። እዚህ ጋር እነካለን። አሁንም ወደዚህ እንመለሳለን። እዚህ ጋር ክሊክ እናደርጋለን። ግሬተር ዛን ኦር ኢኳል ቱ 75 ሲሆን ምን ይሆናል? ቢ ቻርጅ ይሆናል ማለት ነው። ዘን እዚህ ጋር ክሊክ እናደርጋለን። ወደዚህ እንመለሳለን። እዛ እችን እነካለን። ግሬተር ዛን ኦር ኢኳል ቱ 70 ይሆናል። እዚህ ጋር ኖርማል ቢ ይሆናል። እዚች ጋር ክሊክ አድርገን ወደዚህ እንመለሳለን። ስቴፑን ከተሳሳተን መስራት ስለሚከብደን እያንዳንዱም ነገር ማወቅ አለብን ማለት መሳሳት የለብንም። ስህተት ከፈጠርን እንደ አዲስ ያሰራናል። መድገም ነው፣ መድከማችንም ነው። እዚች ጋር ክሊክ አድርገን እዛ በኋላ ይህን ከነካም በኋላ ግሬተር ዛን ኦር ኢኳል ቱ 60 ሲሆን 65 ቢ ማይነስ ብያለሁ። እዚች ጋር ሲ ይሆናል ማለት ነው። ሲ ፕላስ 65 በላይ ሲሆን ሲ ነው። ዘን እንደምዋለን። እዚች ጋር ክሊክ አድርገን ከ50 በላይ ሲሆን ሲ ነው። ለሲ 10 ሰጥተናታል። እዚች ጋር ክሊክ አድርገን እዚህ ጋር መተን ክሊክ እናደርጋለን። ይህን ከነካም በኋላ ግሬተር ዘን ኦር ኢኳል ቱ 45 ይሆናል። 45 ላይ ሲ ማይነስ ሊሆን ነው ማለት ነው። ከዛ የመጨረሻው ላይ ክሊክ እናደርጋለን። እዚች ጋር ክሊክ አድርገን አሁንም እዚህ ጋር እንመጣለን። ግሬተር ዘን ኦር ኢኳል ቱ 40 ይሆናል። ዘን ዲ ማለት ነው።
ከዛ ዲ ካረግን በኋላ አሁንም ተመልሰን እንመጣለን እዚች ጋር ክሊክ እናደርጋለን። የመጨረሻችን ነው። ክሊክ አድርገን greater than or equal to 30 ከሆነ ምን ይሁን? f of x ከዛ መጨረሻ ላይ f of x ውጭ ከሆነ f ይሆናል ማለት ነው። እንደዚህ ራሱ ቅንፎቹን እየጨረሰ ይሄዳል። እዚች ጋር ማየት ትችላላችሁ። እንደዚህ ክሊክ ስትሉ እንደዚህ ከዛ ደብል ክሊክ ማድረግ ነው። ለሁሉም ግሬድ ይሰራል ማለት ነው። ለሁሉም ግሬድ ይሰራል። ሌላ ኮሜንት መስጠት ብንፈልግ እንዴት እንሰጣለን የሚል በዚሁ አሳያችኋለሁ። እዚች ጋር አሁን ለምሳሌ ጀንደር እንጨምርና አበበ ሜል ነው፣ አዲስ ሜል ነው፣ ቃል ክዳን ፊሜል ነች፣ ቅድስት ፊሜል፣ ከበዳ ሜል፣ ቤኪ ፊሜል፣ ተስፋዬ ሜል፣ መገርሳ ሜል፣ ዮሐንስ ሜል፣ አደፍርስ ሜል። ስንት ሴቶች ናቸው ኤችአርጂ ያመጡ፣ ስንት ወንዶች ናቸው ኤችአርጂ ያመጡ ብለን ካልኩሌት ማድረግ እንችላለን። ወይ ስንት ሴቶች ናቸው ኤችአርጂ ያመጡ፣ ስንት ሴቶች ናቸው ኤችአርጂ ያመጡ የሚለውን ማወቅ ከፈለገን ካውንት ኢፍ ብለን ሰርች እናደርጋለን። ካውንት ኢፍ ዘን ካውንት ኢፍ የሚለውን ከነካም በኋላ ምን እናደርጋለን? እዚች ጋር እንደዚህ ሴሌክት እናደርጋለን። ከዛ በኋላ እዚህ ጋር ኤችአርጂ እንሞላለን። ኤችአርጂ ከዛ ኤችአርጂዋ ብዛቷ ስንት ነው የሚለው ነው። አምስት ነው። ሴቶች ውስጥ ስንት ሴቶች ናቸው ኤችአርጂን ያመጡት የሚለውን ደግሞ ማወቅ ይቻላል። እንዴት ነው እሱ? ደግሞ እዚች ጋር ክሊክ አድርገን ኤፍ ኦፍ ኤክስ እንገባለን። ካውንት ኢፍ ኤስ እንላለን ማለት ነው። እዛ ኦኬ። ከዛ ክራቴሪያው የመጀመሪያው ምን ይሆናል? መጀመሪያው ክራቴሪያ ግሬዱን እንመርጣለን። ግሬዱን ከመረጠን በኋላ ማንን ነው ኤችአርጂ። ከዛ ሬንጅ፣ ሁለተኛው ሬንጅ ሴክሱን እንመርጣለን። ከሴክሱ ደግሞ ምን ይሁን? ሜል ከሆነ የወንዱ ማለት ነው። እኛ የፈለግነው ሴት ስለሆነ የሴት እንነካለን። ስነካው አንድ ሴት ብቻ ነች ኤችአርጂ ያመጣችው። እዚች ጋር ማስተካከል ይቻላል። አንድ ሴት ብቻ ነው ኤችአርጂ ያመጣችው። ቢቻርጅስ አለ ኢንተር ስንል ዜሮ ነው ማለት ነው። እንደዚህ ካልኩሌት ማድረግ እንችላለን። ኮሜንት መስጠት ከፈለጋችሁ ደግሞ ኮሜንት መስጠት ብንፈልግ ኮሜንቱን እንዴት እንሰጣለን የሚለውን ይሄኛውን ራሱን ይሄን ኮፒ ማድረግ እንችላለን። ይሄኛውን እዚህ ጋር የተጻፈውን ነገር ሙሉን ኮፒ አድርገን እዚች ጋር ኮፒ ካደረግን በኋላ እዚህ ጋር እንመጣለን። እዚች ጋር ፔስት ማድረግ ኮሜንት መስጠት ስንፈልግ ማለት ነው። ዘን ምን እናደርጋለን? ለእያንዳንዱ እንጽፋለን። ከኤችአርጂ ያመጣው ልጅ ምን ይሁን? ምን ይባል? ኤችአርጂ ያመጣው ልጅ ኤክሰለንት። ኤችአርጂ ያመጣው ልጅ ኤክሰለንት። እዛ ኤ ያመጣ ኤክሰለንት፣ እሱም ኤክሰለንት። ፈለጋችሁትን ማለት ትችላላችሁ እናንተ። ኤ ማይነስም ኤክሰለንት ኤክሰለንት እንላለን። ከዛ ቢ ፕላስ ያመጣ ደግሞ ቬሪ ጉድ። ኮፒ አድርገን ለሌሎችም ፔስት እያደረገን መሄድ እንችላለን። ን ቢ ማይነስ ቬሪ ጉድ። እዛ ሲ ፕላስ ቬሪ ጉድ ሳይሆን ሲ ፕላስ ጉድ። ሲ ሳትስፋክቶሪ፣ ለሲ ሳትስፋክቶሪ። ከዛ በታች ያለው ደግሞ ፌልድ።
ማለት እንችላለን ማለት ነው። ፌልድ እዚህ ፌልድ ይዛ ፌልድ ፌልድ እንችላለን። እዛ ለሁሉም እንዲሰራ እንደዚህ ብታረጉ ቬሪ ጉድ ኤክሰለንት ስንት አለን? ኤክሰለንት 1፣ 5፣ 6 አለን። እንደዚህ አድርገን ኤክሴል ላይ መስራት እንችላለን። ጊዜያችሁን ሰውታችሁን ስለተከታተላችሁ በጣም በጣም አመሰግናለሁ። ቤተሰብ ያልሆናችሁ የኔን ቻናል ቤተሰብ ያልሆናችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን በየጊዜው የምንለቃቸው ቪዲዮዎችን ቶሎ እንዲደርሳችሁ ማድረግ ትችላላችሁ። ለጓደኞቻችሁ መላክ ትችላላችሁ። ለሌሎች ለመምህራንም ለተማሪዎችም ይህንን ቪዲዮ ማድረስ ትችላላችሁ። ያልገባችሁ ነገር ወይም ደግሞ ግራ የገባችሁ ነገር ካለ ዲስክሪፕሽን ላይ በምናስቀምጠው ኢሜይል ልታገኙ ትችላላችሁ። ስለተከታተላችሁ ከልብ አመሰግናለሁ። ሰላም ነው።